የዛሬ እንግዳችን ዶክተር ትዕግስት ግርማ ህክምና የተማሩት በፈረንሳይ እና ዳካር ዩኒቨርሲቲዎች ነው በተላላፊ በሽታዎች የስፔሻላይዜሽን ከፍተኛ ትምህርትም የተከታተሉት በዳካር ዩኒቨርሲቲ ነው በኤፒዲሚዮሎጂ አሜሪካ ጆን ሆፕኪንስ ዩኒቨርሲቲ ሰልጥነዋል በስራ በኩል በቡሩንዲ ሆስፒታል በዓለም የጤና ድርጅት በአማካሪነት በፕሮግራም መሪነት ጄኔቫ ኮንጎ ብራዛቪል ኔፓል ቦትስዋና ኒውዮርክ እንደዚሁም ደግሞ በተለያዩ የኃላፊነት ቦታዎችና በአስተባባሪነት አገልግለዋል ዶክተር ትዕግስት በአለም የጤና ድርጅት የኤችአይቪ ኤድስ ዲፓርትመንት ተባባሪ ዲሬክተር ሆኖም አገልግለዋል በመጨረሻም የአምሬፍ የአፍሪካ የሜዲካል ሪሰርች ፋውንዴሽን ዳይሬክተር ጀነራል ሆኖ ሰርተዋል ዶክተር ትዕግስት ከ42 ዓመታት በዓለም አቀፍ ድርጅቶች አገልግሎታቸው በኋላ ወደ አገራቸው ተመልሰው ለደግ የተሰኘ የሚድዋይፈሪ ኮሌጅ አቋቁሞ ወጣቶችን ያሰለጥናሉ ዶክተር ትግስት ትሙት ግድ የለም በሚል ድረስ ግለ ታሪካቸውን አሳትመዋል አሻም የተከበራችሁ አድማጮቻችን ይህ የቀዳሜ ጨዋታ የእንግዳ ዝግጅት ነው ከእኛ ጋር የረፍት ጊዜያችሁን ስለምታሳልፉ ደስታው የእኛ ነው የዛሬ እንግዳችን ቀደም ብለን እንዳስተዋወቅ ናችሁ ዶክተር ትዕግስት ግርማ ናቸው ሸገር 121 የእናንተ ሬዲዮ ዶክተር ትግስት የጨዋታ እንግዳ ሆኖ ስለመጡ ወደ ሸገር ሬዲዮም ስለመጡ በጣም አመሰግናለሁ ወደ ሀገሬ ተመለስ ህልሜንም አሳካሁ ይላሉ መጽሐፎት ላይ ወደ ሀገሩ ሲመለሱ የእርስ ፍላጎት ኢትዮጵያ ውስጥ ሴቶችን የሚረዳ ተቋም ማቋቋም ነበር ይንገሩን እስቲ ይሄ ወደ ኋላ ታሪክ ያለውም ይመስለኛል በመጀመሪያ በጣም አመሰግናለሁ እውነት ነው እኔ አርባ ሁለት ዓመት በውጭ ሀገር በብዙ ሀገራቶች በኖርኩበት ጊዜ አንድ ህልም ነበረኝ ያ ህልም ደግሞ ተመልሶ ሀገሬ ኢትዮጵያ ተመልሼ ሴቶችን መርዳት ነበር እንዴት አድርጌ ልረዳቸው ይችላለሁ እያልኩኝ ሳስብ ብዙ ሀሳቦች መጡልኝ ግን በማቀው በትምህርት ምክንያቱም ትምህርት የሁሉም መሰረት እንደሆነ አውቀዋለሁ ስለዚህ ሴቶች በወሊድ እዚህ ሀገር ብዙ ቦታ ስለሚሞቱ በተለይ በገጠር ብዙ ሴቶችና ህጻናት ይሞታሉ ስለዚህ እነሱን ለመርዳት ሚድዋይፎችን የሚያሰለጥን ትምህርት ቤት ላቋቁም ብዬ ተነሳሁ ይሄ ደግሞ የሆነበት ምክንያት አንድ ትልቅ ምክንያት አለ በልጅነቴ እኔ ራሴ ልሞት ነበር እናቴም እኔም ልንሞት ነበር ምክንያቱም እንደተወለድ ኢንፌክሽን ይዞኝ በዛን ጊዜ ብዙም መድኒት አልነበረም ስለዚህ በዚህ ምክንያት ልሞት ስል በቃ እንግዲህ እናቷ ከተረፈች ትሙት ግድ የለም እና ሌላ ልጅ ትወልዳለች ተብዬ ነበር ግን ያው በእግዚአብሔር እኔ ተርፌ እዚህ ደርሻ አለው ይሄንን ደግሞ እግዚአብሔር ከሰጠኝ እስቲ እንደኔ ይሙቱ ለማይባሉ ህፃናትና ሴቶች አንድ እርዳታ ላምጣና በዚህ እንደሚታወቀው በኢትዮጵያ የሴቶች ሞት በወሊድ መሞት በጣም ትልቅ ፕሮብለም ነው እና እሱን ደግሞ ዋናው ለመቅረፍ የሚያስፈልገው ባለሙያ በጥሩ የሰለጠነ ባለሙያ በጤና ጣቢያ በጤና ሆስፒታል ውስጥ መኖር ስላለበት እኛ ደግሞ በቂ የለን ስለዚህ በዚህ ምክንያት ይህንን ማሰልጠኛ ትምህርት ቤት በባችለር ኦፍ ሳይንስ ደረጃ ለመክፈልት አሰብ እና ተሳክተዋል ይሄ ይሄንን ጉዳይ በኋላ እንመለስበት አለን ግን አድማጮች እንዴት ነው ትሙት ግደል የተባሉት የሚለውን በደንብ አፍታተው እንዲረዱት እርስ እናቶ ትውልድ ፀሀይ ሆስፒታል ምጥ ይበረታባቸውና ነው እንግዲህ አደለ ረጅም ሰዓት ያመጣሉ በቀዶ ጥገና ይወለዳሉ እርሶ እና እናቶም እንደዚሁ እግራቸው ሲቆረጥ እስከመባል ድረስ ደርሰው በኋላ ሁለታችሁም ትተርፋላችሁ ግን ይሄ አንድ ትልቁም ነገር ና ስለዚህ የተወለዱት አዲስ አበባ ነው አዲስ አበባ ልልጻ ሆስፒታል ቢሆንም ያደጉበት ሰፈር የድሮ አውሮፕላን ማረፊያ ነው ዶክተር የድሮ አውሮፕላን ማረፊያ አሁኑ የአሁኑ ጦር ሀይሎች ጦር ኃይሎች ሚባሉእንደዚ ቆንጆ ሆኖ የተሰራው የጦር ሀይሎች ካምፕ እዛ ውስጥ በሯ ላይ አንድ ሁለት ቤቶች ነበሩ እና አንዱ ቤት ለአባቴ ሚሊተሪ አባቴ ስለነበረ የጦር ሰራዊት ውስጥ ስለነበረ ለንደሱ ተሰጡ ሁለት ክፍል ቤቶች ናቸው እዛ ውስጥ ነው ያደጉት ስለዚህ ይሄ በጥሩ ሁኔታ የተሰራው የመከላከያ መስሪያ ቤት አደለ አባቶ ብርጋዴር ጀነራል ግርማ ገብረ አምላክ ጦር ሰራዊት ውስጥ እኔ በፊት ክቡር ዘበኛ መስለው ነበረ እንግዲህ አያቶም ያው በህይወቱ ውስጥ ትልቅ ቁም ነገር አላቸው ደጃዝማች ለጥ ይበሉ ገብሬ በታሳስ መፈንቅለ መንግስት የተገደሉ ናቸው እንግዲህ እነዚህ እነዚህ ሁሉ ለርሶ ለትምህርትም ድጋፍ የሚያደርጉ ነበሩና እናንሳቸው ብዬ ነው ሆን አዎ በጣም አገርን ያስወደዱኝ አያቴም አባቴም ናቸው ብዙ ማስታውሳቸው ነገሮች አሉ በተለይ ከአባቴ አያቴን እንኳን ብዙ አላቃቸውም እንደነገርኩስ ግን አባቴ በጣም ሀገሩ እንደሚወዳ ቃለ ሁሉ ጊዜም ስለ ሀገራችን መጥቶ ይነግረናል ለምሳሌ የታሳሱት የተነሳ ጊዜ እኛ እንደነገርኩች የጦር ኃይሎች ካምፕ ውስጥ ነው ብንግዲ የምንኖረው እና አባቴ በጣም ፈርቶ ነበረ ቤተሰቦች ይገደሉብኛል ምክንያቱም ያኔ ጦርነቱ ክብር ዘበኛ ና ጦር ሰራዊት መሀል ነበር እና እዛ ከመጡ እኛ ካምፕ ውስጥ ያለነ እንገደላለን ብሎ አስቦ ስለነበር በቃ እንግዲህ አንድ ቦታ ጥልልት ፀሀይ ሆስፒታል ወስጄ ልደብቃችሁና በቃ ፍራሻችሁን ተንጣቅሉሉ ተብሎ ፍራሻችንን ልክ ልንጠቀልል ስንጀምር የመጀመሪያዋ ጥይት ተተኮሰች ትዚህ ይለኛል እና አባቴ እንደዛው እንዳለን ጥሎን ሄደ አገር መጀመሪያ ብሎ እና ያ ነገር ሁሉ ጊዜ አንጎሌ ውስጥ ነበረ እንዴት ቤተሰቦቹን ልጆቹን ሚስቱን ሁሉን ጥሎ ሀገር መጀመሪያ ብሎ ወታደር ነው ማድረግ አለበት እና ግን ያኔ ሁሌ ይነካኝ ነበርና ሀገር መወደድ አለበት ብዬ አስባለሁ ለዚህም ነው ደግሞ የሁሉ ሀገር ስኖር የሁሉ አርባ ሁለት ዓመት ስኖር ናሽናሊቴንም መለወጥ አልፈለኩ በቃ ያችኑ የኢትዮጵያ ፓስፖርት እዤ ተመለስኩ ጥሩ ነው ያደረጉት እናትሆንም እናንሳቸው እሳቸው ነርስ መሆን ይፈልጉ ነበረ እና አንዱም ምክንያት ይሄ ነው አደለ ይህንን ትምህርት ቤት እናቴ በጣም ነርስ መሆን ትፈልግ ነበር እና እስረኛ ክፍል ስደርስ አባቷ ዳሯት ድሮ እንደሚደረገው የማንም ሀሳብ አይጠየቅም በተለይ ሴት ከሆንሽ መዳር ብቻ ነው ስለዚህ እሷ ደግሞ አልፈለገችም እንዲህ ብትልም ማንም የሚሰማ ታጣች ከዛ ሴት ልጆቼ ሁሉም ዶክተር መሆን አለባቸው ብላ ወሰነች እና እናቴ በጣም ደግና ለስለስ ያለች ሰው ነበረች ግን የእሷ መንገድ አላት ሰውን የምታግባባበትና አንድ ሀሳቡን የምታስለውጥበትና በዛ መንገድ ሁሉ ጊዜ ስለ ዶክተር ታወራልናለች ለእኛ እኔ በእውነት በልጅነቴ ዶክተር መልአክ ነበር የሚመስለኛ ምክንያቱ በቃ ሰው ሁሉ ሁሉ ነገር የሚያደረግ ና በቃ እንደዚህ አድርጋ አንጎላችን ውስጥ ቀረጸችው እና አሁን አራት ሴቶች ልጆች ነበርን ከአራት ሴቶች ልጆች ሶስታችን ሀኪሙ በጣም ይገርማል እና ለዚህም ነው ምርት ቤት በእሷ ስም ይሆን ብለን ለደግ ያል ነው ማን ነው ስማቸው እሳቸው ደብርነሽ ነው ደብርነሽ ነው ለደግ ደ ደብርነሽ ነው ለለጥ በሉ ነው ግ ደግሞ ግርማ ነው ግን አንድ ላይ ሲሆን ደግሞ ለደግ ሰው ለእናታችን በጣም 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 ግሮም ነው የወታደር ካምፕ ውስጥ መኖር በልጅነት ምን ይመስል ነበር ዶክተር እንግዲህ በጣም ልጆች ነን ያን ጊዜ እኔ ማለት እንግዲህ እዛ የኖርንበት ጊዜ ከህፃንነት እስከ ሰባት ስምንት ዓመት የሆነኛለ እስከዛ ነው እና ሜዳ ነበር ከኋላው እኛ ልንጫዋታለን ራሱ በጦርነቱ ጊዜ ጦርነቱ ራሱ እኛ ምንም ምንም አልገባ ምንም አልገባንም ነው ና እይት ሲታውኮ ስሌሊት በቃ ሰራ ገላ መሄድ ነበር ድግድግ ያለ ሲሄድ በቃ በዛ እንደዛ እንትን ውስታኛን እናቴ ቁጭ ብላን ያደረችው ሁሉ ሰው ቁጭ እኛም ህጻናት ስለነበር በቃ ገባ እኛ ብዙ ሰዎች ካምፕ ውስጥ ነው ያደጉት የወታደር ልጆች ውስጥ ብዙ ሰው ያለበት ነው አባቴ ደግሞ ይህን አይፈልግም ነበር ምክንያቱም ልጆች ይበላሹብኛል ሌሎች ልጆች ያበላሹብኛል ብሎ ስለሚያስብ እኛ እንግዲህ ሁለት ቤተሰብ ብቻ ነበር እዛ ያለው አንደኛው ኮሎኔል ከበደ ይባሉ ነበር እኛ ደግሞ አጠገባቸው ነበርን ከዛ ከነሱ ልጆች ጋር እንጫወታለን አንዳንድ ነገር እናረጋለን በቃ እንዲሁ ስንዘል ነው ምንኖረ ስንቦርቅ ወታደር ሆን የሚባለው ነገር እኛ ምንም አይገባን። ግን ቶሎ ወጣችሁ ቶሎ ወጣን ምክንያቱም ከዛ አባቴ በማዕረግ እያደገ ሲሄድ ሌላ ካምፕ አረንጓዴ ቤት የሚባል ነበር ፖፖላሬ ካምፕ ነበረ እና እዛ ግባ ተባል አባቴ ደግሞ አልፈለግም ምክንያቱም እኔ ልጆቼ እንዲበላሹ አልፈለግም እያለ በቃ ከሰፈር ሰፈር እየተከራየን ከአንዱ ቦታ እየተከራየን ከተከራየን እኔ በእውነት ሰፈር የለኝም እውነት መዛም በጣም ነው ማዝ ነው በዚህ አሁን የከሌ የከሌ ሰፈር ልጅ ነው ከሌ ከሰፈር ስቀን አለሁ ምክንያቱም እኔ ሰፈር የለኝም ለዚህም ይሆናል ህይወቴ ውስጥም እንደዚሁ ዘላኖኜ ከአንድ ሀገር አንድ ሀገር ከአንድ ሀገር አንድ ሀገር ያኖርኩት ና እኔ ምን የምንሰፈር ልጅ ነኝ ብዬ ስል ቤት ነው ሁ ስድስት ኪሎ እንግዲህ የአቶቼ ሰፈር ነው አሁን በሱ ላይ እንትን ብዬ በቃ ኪሎ የስድስትሎተብያለው እንጂ ምንም ሰፈር የለኛሰፈር የለ ሊሴ ነው እንግዲህ ትምህርት ቤት የገባችሁት አደለ እና ስለ ትምህርት ስለ ወጣትነት እስቲ ያውሩልን እንግዲህ ሊሴ የገባንበት ምክንያት አያቴ የፈረንሳይኛ ትምህርት በጣም ጥሩ ነው ብለው ያስቡ ነበር ደጃጅ ማይለጥ ይበሉ በቃ ለሳቸው ፈረንሳይኛ በቃ ጥሩ ትምህርት የሚገኘው በፈረንሳይኛ ነው ምን እንደሆን አላቅም ብቻ የዱሮ ሰው ፈረንሳይኛ ወድ ነበር መሰለኝ ብለው ያስቡ ስለነበር አባቴን በቃ ሊሴ ያስገባቸው እሱ ነው ጥሩ ትምህርት ቤት አሉ ያኔ ሊሴ ምርካሽ ነበር አምስት ብር ወር ነበረ በወር እና የአምስት ብር ያኔ ትልቅም ቢሆን ግን አምስት ብር ብዙ አደለም እና እዛ አባቴ እዛ አስገባን እና የፈረንሳይኛ ትምህርት በዛን ጊዜ መጨረሻ ላይ ልዩ ነበር የሚያደርገው ምክንያቱም ሌላ ሁሉ እንግሊዘኛ ነው የሚማረው ጓደኞቻችን ሁሉ እና አባቴ በትንሽ ጊዜ ውስጥ ገባው እኔና ወንድሜን እዛ ካስገባን በኋላ እንዲ እነዚህን ልጆች እኮ ነው አረጋቸው ሲጨርሱ ምን ሊሆኑ ነው ልዩ ላረጋቸው ነው ብሎ ስላሰበ ሌሎቹን እህቶችን እንግሊዝ ትምህርት ቤት አስገባቸው እኛን ግን እዛ ሊሴ ገባል እኔ ለእኔ ሊሴ በጣም ጥሩ ትምህርት ቤት ነበር ፈረንሳይኛም መማሪያ በጣም ደስ ብሎኛል ምክንያቱም ፈረንሳይኛም እንግሊዘኛ ብዙ ቋንቋ እንድማር አደረገኝ የሊሴም ብዙ ማስታወሳቸው ነገሮች አሉ ጓደኞቻችን አብረን ያደግ ነው እኔ ብድ ነበርኩ በልጅነት ና በጣም በጣም ብዙ ነገር ሰርች አሉ ስለዚህ የሊሴ ብዙ ማስታወሳቸው ነገሮች አሉ እንግዲህ ደግሞ ቅድም ስለ ሀገር ፍቅር አያቴ ያሉ እንግዲህ በቤተሰቦቹ ሲነገር የሰሙት ነው ሰፊ ቤተሰብ ይመስለኛል ቤተሰባችሁ እና እዛ ሰፊ ቤተሰብ ውስጥ ማደግ በጣም ጥሩ ነገር ይሰጣል ይመስለኛል እንደገና እርስ በወንድሞ እንግዲህ አሁን እንድናነሳው ስለፈለግኩኝ ነው ወንድ ልጅ ሲወለድ የቤተሰቦቹ ትኩረት በሙሉ ወደ ወንድሞ ይሄዳል አይደለ እና እርሶም ለመወደድ ብዬ ነው ይላሉ በትምህርት የጎበዝ የሆንኩት እና ሌላም ደግሞ መንገድ ይፈልጋሉ የቤተሰቦቹን አይን ለመማረክ አደለ እስቲ ያጫውቱን እንግዲህ እኔ የመጀመሪያ ልጅ ነበርኩኝ የመጀመሪያ ልጅ ለሁለት አመት በጣም ተሞላቆ ሁሉ ነገር ለእኔ ነው የሚደረገው በቃ የቤተሰቡ አይን ሆንኩ ከዛ እናቴ መልሳ ሌላ ልጅ የምትወልድ አልመሰላቸውም ይመስለኛል በዛን ጊዜ እግዚአብሔርም ያን ሁሉ ጸጋ ለእኛ ስላደረገ ና የኔንም የእናቴንም ህይወት ስላተረፈ በዚህ ምክንያት ይሆናል በጣም ብርቅዬ ነበርኩ ግን ወንድሜ በሁለተኛ ዓመት ላይ ተረገዘና በቃ እስቲ ወለድ ጭንቀት ነበር ግን እንደገና ያው የኔው አይነት ችግር ይመጣል ተብሎ ግን ወንድሜ ከተወለደ በኋላ ወንድሜ ወንድ ነው ቆንጆ ልጅ ነው አባቴ በጣም ቆንጆ ከሚባሉት እዚህ ሀገር እንደሱ ነበርና እንዳ በቃ ቀይ ነው ቆንጆ ነው አይነት ልልቅ ነው ይሄ ነው እንግዲህ ቆንጅና ና በቃ እና በቃ ሁሉ አይን ወደ እሱ ና እኔ ተረሰው ምላድርግ በቃ ማጥፋት ጀመርኩም በቃ ቤት ውስጥ በቃ ሁሉ አጠፋለው ሳደባለው ምንላለ አንተን ልነሱን እንግዲህ እንትን ለማራ ነው ማንያወቀልኝ ከ ነጨራሹ ቁጣ ዱላፍን በ ማንም አይገባል ከዛ ደግሞ አይ በቃ አትወዱኝም እያልኩ አልቀስ ይህንችን ቡልቃቃ ደግሞ ምንድን እንዲህ አይነት ነገር ያደገበ ምን ለእነሱ መውደዳቸው በቃ ምንም ማስረጃ አስፈልገው ያውቃሉ ለእኔ ግን ካላሳዩኝ እንዴት ነው ማቀ እና ህፃን ነኝ ያኔ ግን በኢትዮጵያ ባህል ፍቅርን ማሳየት አይደረግ ስለዚህ በቃ ለእነሱ ማሳየት ያለባቸው አልመሰላቸው እና የሁሉም ቤተሰብ ደግሞ እንደዚህ ነው የሚያደርገው ልጅ ከበላ ከጠጣ ከለበሰ ምን ያስፈልገዋል ህይወቴ ነው አደለ እና ለእኔ እንደሚመስለኝ ያ ጊዜ የመጀመሪያ የትግል ትምህርት ቤቴ ነበር ምክንያቱም የእናትና አባቴ ፍቅር ለማግኘት ብዙ ታጋል እንደዚህ መጀመሪያ አጠፋው ምናል ምንም አለ ከዛ ደግሞ አትወዱኝ ብዬ ማልቀስ ጀምር ከዛ ደግሞ ትምህርት ቤት ጎበዝ መሆን እና ሁለቱ ነገር እናትና አባቴን እንደውም መጽሐፉን ሰው እንዲያነቦ ብዬ ነው እናትና አባቴን እንደሚወዱኝ ያሳየኝ በትምህርት ጎበዝ ሲሆን በቃ አው ጎበዝ ነሽ እሱ እንግዲህ ወንድሜ በጣም ጎበዝ ነበር አንጎሉ በጣም ጎበዝ ነው ግን ብዙ መስራት ማጥምት አው እኔ ደግሞ እቺን ሳገኝ ጊዜ ይህ በቃ የሚያስወድደኝ ነገር ነው ከዛ በየቀኑ እኔ ማጥናት በደም ጎበዝ በሆን በቃ ጎበዘች ዳችን ብለው እንትን ማለት ሁለተኛው ነገር ደግሞ ጸሎት ነው እዴ እዛ ትምህርት ቤት ውስጥ አንድ ገና ጴንቴኮስት ሃይማኖት እዚህ ሀገር መምጣቱ ጊዜ ይሆናል ያን ጊዜ ብቻ አንድ የጂምናስቲክ አስተማሩን ነበር ነበሩ የሚሰብኩ ስለ ኢየሱስ ስለ እግዚአብሔር ምንም አይገባኝም ግን ያው ደብተር ላይ ስዕል ለጠፈን መዝሙር ጽፈን ያንም መዝሙሩን ማለቱ በጣም ደስ ይለኝ ነበር ና ያንም መዝሙርን አለ ቤት ገብቼ በቃ ጸል ያሉ ቤተሰቦች እን እች ልጅ ገና ከሆኑ እንደዚ መጸለ ጀምረች በጣም እንደው እግዚአብሔር የባረካት ል ጀምር ሆ እችን ወዳል ይህንሞ በቃ ሁል ቀን ጸኖት ጀምር በቃ በዚህ በሁለቱ ነገር እንግዲህ ይህ የሚያሳየው ብዙ ቤተሰቦች ፍቅር ማሳየት እንዳለባቸው አያዩትም ግን ልጅ ሁሌ ፍቅር እንደሚወደድ ማሳየት ያስፈልጋል ካላሳዩት አውቀውም ስለዚህ እኔ እናትና አባቴ ምንም እኔ ወንድሜ የበለጠው ወዶ እኮ ላይሆን ይችላል ግን የሚያሳዩት ነገር ሁሉ እኔ እንደሚወዱኝ አላየሁትም ስለዚህ በቃ ይሄ ነው እና ከልጅ ልጅ ልዩነት ማድረግ ጥሩ አይደለም ልክ ነው አይደለም ያውም እንግዲህ በጣም የገረመኝ እኔ አባቶ በጣም ቅርብ ነበሩ ከልጆቻቸው ጋራ እና ያም ሆኖ ኖርሶ በጣም አስቸጋሪ መሆኑን ያሳያሉ እኮ ዲማንዲንግ መሆኑን ማለት ነው ሬዲዮ ጣቢያው ሸገር 12 1 ዝግጅቱ የቅዳሜ ጨዋታ ነው ዛሬ እንግዳችን የለደግ ሚድዋይፈሪ ኮሌጅ መስራች ዶክተር ትዕግስት ግርማ ናቸው ዶክተር ትግስት ቤተሰቦቹ ወደ ሀረር ተቀይረው ይሄዳሉ የውትድርና ስራ እንግዲህ ከአንዱ ቦታ አንዱ ቦታ መዘዋወርም ስላለ በኋላ ሊሴ አዳሪ ትምህርት ቤት ይገባሉ አዳሪ ነበር ይመስለኛል ያኔ መልሴ ገብረ ማርያ ይህን አባቴ መጀመሪያ ድሬዳዋ ከዛ ሀረር ከዛ ጅጅጋ ብዙ ቦታ ሰርቷል ባህረር ክፍለ እና እዛ በተዛወሩበት ጊዜ እኛ እንግዲህ አስራ ሁለት ዓመቴ ነበር ያኔ አዳሪ ትምህርት ቤት ገባን የሊሴ አዳሪ ትምህርት ቤት የሚገርም አይነት ነበረ ለበቃ ልክ ፈረንሳ ሆነን እንድን ናድግ ነበር የሚፈልጉት እና እንጀራ መብላት አይፈቀደልንም ነበር በሳምንት አንድ ቀን እነሱ እንደዚህ እንደ ውሃ የሆነ ወጣቸውንና እግግ አንድ እንጀራ ይመጣሉ እኛ አይጠፍጠንም እሱ ስለዚህ እንጃ እንጀራ አንዳንዴ መብላት እንፈልጋለን ዶሮ ወጥ መብላት እንፈልጋለን እንደዚህ እና ብሎ እንባላለን እኔ ደግሞ ሁሌም እንግዲህ አንድ ነገር መብትሽን መብትን ስከለከል ሁሌ የምታገል ሰው ነኝ ና ለምድኖ እንጀራ አልበላው ደብቀን አምጥተን እንጀራ ናምናምናምንበላል በየሳምንቱ እንቀጣለን በርበሬ አታርጉ እንባላለን እኛ እንዲ እንደንበላ የምንፈልገው የእነሱ ይሄ የፈረንሳይ ምግብ ትናለ ስፒናች አለ ይዳ በቃ አንወድም እና በርበሬ ጠረጴዛ ስር አምጥ ተዳምጥተን ዞር ስትል ጠረጴዛ ሆኑ እንትን ውስን በርበሬ ሙን እዛ ላይ እናረጋለ ትመጣና ሆዳችሁን ያማችኋል እና ጎንድች ሴት ወዳና ንጩ እኛ ያደግንበት ይሄ ነው እንዴት ነው እሱ ሆዳችንን የሚያመን በቃ እና እኔ ሁሌ እንደተቀጣሁ ነበር ምክንያቱም እንጀራ አስመጥ ይችባላል ሁ ዘመዶችን አስመጣለሁ ሌሎቹን ጓደኞች ምጣሉ ምን እና ሁሌ እንደተቀጣሁ ነበር እና አንድ ቀን አባቴ ከሀረር መጣ እና ከሀረር መጣ ና ዊኬንድ ሊወስደን ውድና ቅዳሜ ሊወስደን መጣ ከዛ ተቀታለች አትወጣም ተባል ከዛ ምን ሆነሽ ነው የተቀጣሹ ምን አድርገሽ ነው ሲ እንጀራ በልጅ ምን እንጀራ በልተሽ እነዚህ ሰዎች እንጀራ እንድንበላ አይፈልጉም እዚህ ከዛ ነ ሴትዮዋ ደግሞ ወደፍኖ ገላምጦ ይዞኝ ወጣ በጣም በቃ ተደስ ከዛ በኋላ ፈራችኝ ብዙም እንትናት ተናቆሰኝም ጀምር እንጂ በጣም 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 እኛ ልክ እንደ ፈረንሳ ሆነን አድገን እነሱ እዛ ስንሄድም የእነሱ መሳሪያ እንድንሆን ነበር የሚፈልጉት አልሆነላቸውም ግን ነገሩ ዳርግ መጣ ነገሮች ሁሉ ተለዋወጡ ነው እንጂ እንደዚህ ነበር አሁን ክፍል ውስጥ በቃላችን አጥምተን ሄደን የምንናገረው ግጥሞች አሉ እንደዚህ እና ስናገር ኸ ማለት አለብን እንደ ፈረንሳይ ኸ ካላለን እንደ ኢትዮጵያዊ ረ ካለን ኸ የሚለው ጎበስ ተማሪ ተብሎ የጎበስ ተማሪ ኮርነር ይሰራለታል ያ ረ የሚለው ይሄ መለወጥ አይቻልም ኢትዮጵያዊ ነው እና ልንለወጠ አንችልም ነው እንግዲህ አክሰንቱን ነው አዎ አክሰንቱ አነጋገሩ እንግዲህ በፈረንሳይኛ ሀ መባል አለበት እና እነዛ ደግሞ ረ ይላሉ እና ሲናገሩ ረ ሲሉ እነዚህኛዎቹን መለወጥ አንችልም እና በጣም እዛ ኮርነር ይደረግላቸውና ኮመርስ ይገባሉ እነሱ እኛ ግን ያኔ ያን ነበር የሚመስለን እኛ ጎበዝ ተማሪዎች የሆንና በቃ የተወደድንና በቃ ወደ እኛ ባካሎሪያ ድረስ አስራ ሁለተኛ ክፍል የምንሄደው ጎበዝ ስለሆንን ነው ግን እነሱ እየመረጡ እንደዚህ የሚያስቀርቡት በደንብ ያ በደንብ ምንትን የሚሉበት በጣም ይገርማል ና ያኔ ግን ምንም አይገባ ነው በልጅነት አሁን ሳስበው ወይ ጉድ ለካ እንደዚህ ነበር የሚያደርጉን እነዛ እውነተኛ ኢትዮጵያያኖች ነበሩና እውነተኛ ኢትዮጵያያኖች የሆኑትን ወደ ቴክ ኮሜርስ እዚሁ እንዲቀጥሉ እንዲቀጥሉና ቴክኒካል ኮምርት ተመርተው ሴክረተሪ ትምህርት ተምረው እሱ እንዲሰሩ እኛን ደግሞ ወደ ባካሎሪያ እንድንሄድ ያደርጉ ነበር ና በጣም ይገርም ነበር እና ሊሴ በጣም ተለዋውጧል ተለዋውጧል ነገሮች በጣም ልዩ ሆነዋል በዛም ጊዜ ግን እንደዚህ አይነት ነገር ነበር አይገባንም እኛ እንግዲህ ይመስለኛል ሁሉም የራሱን ቡድን ለመመስረት የሚሯሯጡበት ጊዜ ስለነበረም ይሆናል ው በትምህርት በኩል አደለ እንግዲህ ዶክተር በኋላ እናወረዋለን አፍሪካ ውስጥ በጣም ብዙ ስለሰሩ የቅኝ ግዛት አስተሳሰብ ጋር አብሮ የሚመጡትን ነገሮች ማንሳት እንችላለን ከሌሎች ሀገሮችም ጋር ግን ይሄ የራሳቸውን ተጽዕኖ በተማሪዎች ላይ እንግዲህ እንደ ምልመላም ነው አደለ ምናልባት የሌሎቹም ሀገሮች እንደዚሁ ሁሉም እንደዚህ ነው ከልጅነት ጀምሮ ቆጥቶ ማሳደግ ከዛ ደግሞ የመሳሪያ እንድንሆን ነው ሀገሪቱ ውስጥ እኛ መሳሪያ መጠቀሚያ መሳሪያ እንድንሆን ነው ግን የፈረንሳዊ ቡ አልሰራም ምክንያቱም ሁላችንም በጣም ትንሽ ሰው ነው ፈረንሳይ ሀገር ሄዶ የቀረው ፍራንኮፎንም ሆኖ የቀረው ብዙ ተማሪ በደርግ ምክንያት አሜሪካን ሀገር ሄደ ከው ነገሮች ተለዋወጡ እንጂ ይሄ ነበረ አላማ ልክ ነው ልክ ነው ገርሞኝ ነው አዳሪ ትምህርት ቤት እንደነበረ ያው አሁን ቅሪቱም የለም ነው ጋር አልሄዱም ከቤተሰቦቾ ጋር ሄጃ ያለው በረፍት ወር ሲዘጋ ትምህርት ቤት ሀረርን ብድም ባቋዋለው እስከ ቶጎጫ ሊያውቃለሁ ሁሉንም ቦታ አቃለሁ አባቴ ሁሉ ቦታ ወስዶ አሳይቶናል በጣም የምወደው ክፍለ ክፍለ ሀገር ነው ሰዎቹም በጣም ደጎች ናቸው በቃ እንትን አላል በቃ ምንም መግባባት ተግባቢ አቦ ነው በቃ ሁሉ ነገር አቦ ሄድናርጌ በ እና በጣም ደስ የሚለኝ አይነት ጠባይ ያላቸው ሰዎች ናቸው አደሬዎቹንም አይተናል ጀጎሉንም አይተናል እዛ ያሉትንም ኦሮሞቹንም አይተናል ሁሉንም እና በጣም ፍቅር ሆኖ አንድ ሆኖ የሚኖርበት ቦታ ነበረ በዛን ጊዜ ጅጅጋ ራሱ እንግዲህ የአባቴ አንድ ጊዜ የጅጅጋ እንደ ራሴ የምስራቅ ክፍለ ግዛት ነበር እና ከሚሊተሪ ጋራ አብረው ይሰራ ነበረ እሱ ጅጅጋ ቤተ መንግስት ውስጥ ነበረ እና በዛን ጊዜ እንዴት አይነት ልዩ ነበረ እንደዚህ አልተከፋፈል ነው አልተጨካከንም እንደ አልተጨቃከንም እንግዲህ የፈረንሳይ ትምህርት ቤት ሊሴም ጭምር አንድ ጥሩ ነገሩ ደግሞ እንትን ይሰጣል ይሄ የኪነ ጥበብን ለመውደድ የሚያስችሉ ነገሮችንም መሰረቱን መደላደዱን ይጥላል ዶክተር እርስዎ ተማሪ በነበሩበት ጊዜ የትያትር ድርሰትም ጽፈው ነበረ የፈረንሳይ ደግሞ የክላሲክ ቲያትሮችንም እንደዚሁ አጥንቶ መጫወትም ስላለ እስ እሱን እንዲነግሩን ስለፈለግኩኝ ነው አው በጣም መጽሐፍ ወድ ነበር ድርሰት በተለይ ቲያትር መጽሐፍ በጣም ወድ ነበር ምን ይደረጋል ግን ማንም በዚህ ነገር እንድገፋበት አላበረታ ም ምክንያቱም በዛም ጊዜ ስነ ጥበብ ወደ ታች ነበር የሚታየው አይወደድም ወይ አዝማሪ ነሽ ወይ ምንድነው ይሄ ነገር ደግሞ ቲያትር ምን ምን ነው የሚባል እኔ እዛም እጫዋትም ነበረ ብዙ የፈረንሳይ ቲያትሮች አሉ እንደምታውቂ ብዙ ስነ ጥበብ ምትኖች አሉ እዛ ውስጥ ጫዋት ነበር ናን ሮማክ ምናምን ሆ ጨዋት ነበር ና ጎበዝ ነበርኩኝ በዚህ በዚህ ስጦታዊ ወደፊት አልገባሁበትም ምክንያቱም እኔ ዶክተር ነው መሆን ያለብኝ በሳይንስ ነው መሄድ ያለብኝ በስነትበብ መሄድ የለብኝም ስለዚህ ያንን እንደውም ማንም አይለኝም እንደውም አንድስ ጊዜ መጽሐፉ ላይ እንዳለው ቲያትር ጽፌ ሰፈሩን ውህቶቼን እንትን ሰጥቼ እነሱ እንዲጨዋቱ አድርጌ ሰፈሩን ሰብስቤ ገንዘብ ሁሉ አስከፍዬ እንትን ብያለው እና ትዝ ይለኛል የቤተሰብ ታሪኩ ታሪኩ ትዝ አይለኝም ግን የቤተሰብ ፊት አውራሪ የሚባሉ አንዱ ሰው ነበሩ እና ሁሉን ውህቶቼን እንደ ወንዳልብሼ ምናምን ሁሉ ሰው ሁሉ ሲስቅ ሁሉ ሲል ትዝ ይለኛል ግን በቃ ያንን ሳቁ ምናሉ ከዛ በቃ ምንም አላበረታቱኝም እና ማለት አለሁ ም በደንብ ቢያበረታቱኝ ብዙ ነገር መይ በዚህ በኩል መስራት ይችል ነበር ይመስለኛል ግን አሁንም እኮ አሁንም ይቻላል ብዙ አዎ እንግዲህ አሁን ደግሞ እንግዲህ ብዙ ጊዜ ሜለ ግን ይቻላል እንግዲህ በእርስዎ ዘመን የነበረው የሴቶች ልጆች የሚያድጉበት መንገድ ትምህርት ላይ መጎበዝ ትምህርት ቤት ከተሄደ በኋላ ግን ማህበራዊ ህይወት ላይ ትንሽ ደከም ይላል አደለ ደጆቶ ከሌሎች ሰዎች ጋር እርግጥ ቤተሰቡ ሳፊ ሰፊ ከሆነ ምናልባት ያ ላይ ያስፈልግ ይችላል ደጅ መውጣት በራስ ምርጫ የሚደረግ ነገር አለመኖር እነዚህ እነዚህ ሁሉ ሴቶች ልጆችን ቤት ውስጥ ያስራል በጣም በእኛ ጊዜ ትምህርት ቤት ሄዶ ቤት መምጣት ነው እንጂ ሌላ ነገር የት መሄድ አይፈቀድልንም ትምህርት ቤት እንወሰዳለን ለምን ከዛ እንመጣለን ቤት ነው ቁጭ የምንለው መውጣት ምን የለም በቃ እንደዚህ ነው ማጥናት ነው አጥኚ ሁሉ ጊዜ አጥኚ ነው ማታማችን ነው ጠዋትም አጥኚ ነው በቃ ካለ ትምህርትና ቤት ሌላ ነገር የለም እንደሱ ነበር የሚያስቡ ግን እኔ አንድ ጊዜ ላይ አይ ከሁን ወዲያ አንድ ጓደኛ ከውጭ ሀገር ትሄድ ነበርና ፓርቲ አዘጋጀች ያኔ ፓርቲ ቤት ነበር የሚዘጋጀው ሁላችን ተሰብስበን ከዛ እኔ እናቴን መጣሁና ጓደኛ አሜሪካን ሀገር መሄዷ ነው ና ፓርቲ አዘጋጅታለች ያኔ እንግዲህ አስራ ሰባት ዓመት ሆነኛል ትንሽ ልጅ አልነበርኩ እና መሄድ እፈልጋለሁ ስላል ፓርቲ ይህ ፓርቲ ዱርዬ ኮኖ ፓርቲ የሚሄደው እንዴ አድርጋሽ ነው ፓርቲ የምትሄጀው እንዳሞ ለአባትሽ እንዳት ነገር ይገልሻል አለች አይ እኔ ለአባቴ ነግራለሁ ያኔ ነው በእውነት አባቴን አባቴ ሰው ሁሉ ይፈረዋል ነው ሰፈር ሁሉ ይፈረዋል ቤትም ሁሉ ሰው ይፈረዋል እኔም በጣም እፈራው ነበር እና አይኑ ትልልቅ ነው ና በጣም እንደ አይኑ እንደዚህ ሰረክ ሁሉ ሰው መሬት ነው የሚገባ ከዛ በኋላ ያን ቀን በቃ ነግራለሁ ብዬ ተነሳውና በቴን ኮሪዶር ላይ ያገኘሁትና ላነጋገር እፈልጋለሁ ስለው ንገርኛ ምንድን ነው አለ አይ እዚህ አይደለም ሳሎን ሄደን ቁጭ ብለን እዛ ነው ምነግርህ አልኩት በኋላ ሲነግረኝ እሱ ሌላ ነገር ነበር ያሰባ ከዛ ቁጫልን ከዛ እንደተጨነቀ ፊቱ ላይ ያለው ግና ምንድ ያስጨነቀው እንግዲህ የምናገረው ነገር እናገራለሁ ብዬ ከዛ ሄውና አስራ ሰባት ዓመት ሙሉ እዚህ ቤት ተዘግቼ ኖር ያለው ዛሬ ግን ጓደኛ ወጪ ሀገር መሄዷ ነው እና ፓርቲ ጠርታኛለች መሄድ አለብኝ አልኩት ከዚ ልክ እንደ ፍ ሲላየት እና ታዲያ መቼ ነግረሽኝ ታቂያለሽ እኔ ይገባኛል እና በቃ መሄድ ትቻ ያለች ሲላ እውነቴን እውነት ነው ወይ ነው በቃ ለካ ሲል መድፈር ነው እና እኔ በመድፈሬ ከዛ በጣም በቃ በዚህ ምክንያት እንደዚህ ደፍሬ ካነጋገርኩት በኋላ እኛ መሀል በጣም ቅርበት ተፈጠረ ና መተማመን ተፈጠረ እኔም ባለኝ ነው ማደርገው በዚህ ሰዓት ካልኩ በዚህ ነው መጣው ሁሉን ነገር አስተካክዬ ነው ማደርገው ከዛ በኋላ እኔን በጣም አመነኝ እንደውም አንዳንዴ ወንድሜ እንግዲህ ወንድ ነው ወንድሜ አንድ ቦታ ሜድ ሲበል እሱ አካል ሄደች አትሄደም ይባል ነበር ምክንያቱም እኔ እምነት በሱ ላይ ያሳደርኩ ማለት ነው ምክንያቱም በመድፈሬም ደግሞ ያልኩትን ነው ማረቀው ሁ እንዲህ ካልኩ አላታለለም ምንም አላር አሉ ሌሎቹ ልጆች በመስኮት ዘሎ ምናምን የሚሄዱ ነበሩ ያ ብዙ እኔ በሞት እንደዚህ አላረቅ ምክንያቱም በጣም እየሚሰማኝ ከባድ ነበር ምክንያቱም እንደዚህ አላደኩማ በቃ በእውነት ሁሉ ነገር ተናግረሽታ ስለዚህ በቃ በትክክል ነበር በቃ እንደዚህ እያረገን ትንሽ በር አስከፈትን እንጂ ይሄ ሁሉ አመት አንድም ነገር ምንም አላየንም በጣም በዛ ምችን እንዲህም ወተንም ምናምን በጣም ምንም የማናቅ ልጆች ነበር በእውነት ከዚህ ሀገር ወደ ፈረንሳይ ሀገር ስንሄድ ህፃናት ልጆች አውጥቶ ባዶ ሜዳ እንትን ውጭ ምክንያቱም ምንም አልተማርም ምንም አናቅም ለራሳችን ልብስ ገዝተን ለራሳችን ምንም አሁን እኮ የአሁኖቹ ልጆች በጣም የታደሉ እኮ ናቸው እኛ ምንም ያኔ ደግሞ ኢንተርኔት የለ ጉግል ማድረግ የለ ሁሉ ነገር ሁሉ ነገር እንደዚህ ነው እና በጣም ምንም የማናውቅ ልጆች ነው ወደ ነው እንግዲህ አባቶ እንደውም ከሌሎች የተለዩ ነበሩ ሲኒማ ይዘዋችሁ ይገቡ ነበር እሱ በጣም ገርሞኛል እና የሳቸውም ይወዱ ነበር ማለት ነው ፊልም ማየት አባቴ በጣም ሲኔማ ይወድ ነበር እና በፊት ከህቱ ጋር ታናሽ ህቱ ሲስተር የነበረች ታናሽ ነበር እሷንም እናቴ ብዙም አትወድም እንደዚህ እና እሷን አጋራይ ይገባ ነበር ከዛኛ ደግሞ ስናደግ በ እኛን ይዞ ይገባል ነቀን ነው ድሮ ሲኔማ ቀዳም ኃይለ ስላሴ ቲያትር ነበር አምባሳደር ቲያትር ነበር መዘጋጃ ቤት ምናምን እነዚህ ሶስቱን ነው የምናየው እንግዲህ ሲኔማ አምፓየር ምናምንም ነበረ እነሱ ጋር ሄድም አባቴ ዛ እንግዲህ ብዙ ወጣት ምናምን ስላለ ስለዚህ እንሄድና ገና ጠዋት ገና ሁድ ጠዋት ሲሆን ሁላችንም በጣም በጉጉት የምንጠብቀው ቀን ነው ሁድ ከዛ በቃ እንሄድና ዛሬ ምን ፊልም አለ ብሎ ሁሉ ያውቃቸዋል አክተሮችን ምናዶች ነግነበ ከዛ በኋላ በተለይ የጦርነት ፊልም ምናምን ከሆነም በቃ ሱ መግባት አለብን ይወዳሉ ከዛ ይዞን ይገባል ሶስት ፊልም ነው ያን የሚ በቃ ሶስት ፊልም አይተን በአስራ ሁለት ሰዓት ማታ ከዛ እንወጣል ኋላ እያደግን እያደግን ስንሄድ ጓደኞቻችን ብቻቸውን ነው ዘሚሄዱት እኛ ደግሞ አባታችን ጋራ ተከትል እንደምንሄደው ና ደግሞ ልክ ስንልንወጣ ስንል አባቴ ሁ ችጉል ነው እና ውጪ እንጂ እያለ ከኋላ እንደዚህ ይገፋኛል እና በ ጓደኞቼ ስለ አባታቸውን ይዘው ነው የሚመጥት በ እያሳፈረ ይመጣ እዛ ድቀን አይ እንግዲህ አባባ ከሁን ወዲያ እ አድግ ያለሁ ከሁን ወዲያ ከአንተ ጋር ሲኔማ አንገባም ቀንቀን ማታ ነው ከፈለግ ማታ አብረን መግባት እንችላለን ግን ቀን ቀን ጓደኞቻችን ከአባታቸው ጋራ ነው የሚመጡት እያሉ ስቅብዳላልኩት መጀመሪያ ላይ በጣም ተናደድ ምን አሁን አንቺ ምን አድገሽ ነው ደግሞ ገና አሁን አንቺ አንቺ ኩ ምን ሀያ አምስት አመትን ቢሆንሽ እንደ ትንሽ ልጅ ነው ሽ ምን ምና አይ ግን አድግ ያለው አባባና ጓደኞች ያይዘ ከዛ ገባ ተፈቀደ አዎ ከዛ ተፈቀደ እግዲህ መጀመሪያ ቀን ሄደን ስንመለስ ብቻችንን አልተፈቀደም አንድ ተለቅ ያለ ጎታችን ልጅ አለ ከእሱ ጋራ ነው ሄዶ የተባለ ከዛ ከእሱ ጋር ሄደን ስንመጣ ዝናብ ቅጥቅጥ አርጎን መጣ ከዛ ይበልሽ ይበልሽ በመኪና መሄድ አልፈለች እኛ ደግሞ እንዴት አይነት እንደተደሰትን ያንን ነፃነት ማግኘታችን በጣም እንዳያስደሰትን ነፃነት በጣም ትልቅ ነገር ነው በሁሉም ነገር ነው ከአባቴ በጣም እንደዛ እንደተፈራው እኔ በመድፈሬ በመጨረሻ በጣም ጓደኛ ነበር የሆን እና ይሄ በጣም ሁሌ ከሚያስደስቱኝ ነገሮች አንደኛው ነው አንዳንድ ሰው ስለሚቆጣ ስለሚፈራ ስለምን እንደዚህ አጥር አርጎ ይኖራል እና ብዙ ሰው ፈርቶት ማን እንደሆነ ሳያውቅ እንደዚሁ አልፋል በተለይ ኢትዮጵያ ውስጥ ታውቂያለች ብዙ ሰዎች እንደዚህ ተፈርተው ምን ብለው ማንም ሳይቀርባቸው እነዛ ሰዎች ግን በጣም ሰው እንዲቀርባቸው ይፈልጋል እና አባቴን እኔ በመድፈሬ ና በማነጋገሬ በመጨረሻ ሰዓት በጣም ጓደኛ ሆነን ስንት ነገር ተነጋግረን ነው ያለፈው እና በጣም ደስ ይለኛልበጣም በጣም ልክ ነው በጣም ትልቅ ቁም ነገር ነው ይሄ ብዙ ሰዎች እንደዚሁ ተፈርተው ሳይቀረቡ ይቀራሉ ልክ ነው በተለያዩ ሀገሮች አገልግሎታቸው ደማቅ የስራ ህይወት ካሳለፉት ከዶክተር ትዕግሥት ግርማ ጋር ያደረግነው የመጀመሪያው ክፍል ጨዋታችን ይህን መሳይ ነበር ለዛሬ ካዘጋጀነው ጨዋታ ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘን እንቀርባለን በያላችሁበት ቦታ ሰና የረፍት ቀን እንድታሳልፉ ከልብ እንመኛለን የምንሰናበተው ለእንግዳችንም ሆነ ለእናንተ ለአድማጮቻችን በመረጥ ነው በተከታዩ ዜማ ነው